بيت قرآن بس هوسبيتالي تقدلت شو يوت هيمانوت بدادا قداي بكتر سرو موالون ياديس أبا بوليس كوميشن دلسة ياربع منج كتمانواري هونونا باهاو تشودميك للوستيمي جين دقنة ورقو يتبالي يهاسبات متوان هيمانوت بدادا هيواتي أتفاو بلوال ياديس أبا بوليس كوميشن تنانت مشيت عند ساعت لا ياديس أبا بوليس كوميشن كابي ريمر رجانا دنت باكايدو كتتلنو بكتر سريوالو كان كالليت بتكهيدو بزيكتتل يتيازوات دقنة ورقو كمواش كار من مانت توك اندال نبراتشونا تنانتس ككلاليت بتدرغون مراي ونجلون زرزر لبوليس اسردتوال قل سبو ياسرولتي يكفل تمارين دنبرنا يا HIV AIDS مدانيت لماغنيت مرمر لايسلهونك يتقرا مس حكيموج يردوين بمالت ودغيبيو بتلايه غزيات يملالس اندنبر زرزروال كزيام بغموت 17 2012 እንደልማዱ ለዚህ ጉዳይ እንደመጣ ገንዘብ እንደተቸገረና ቢላዋ ይዞ በግቢ ውስጥ ከሚገኙ ቢሮዎች በአንዱ ላፕቶፕ ወይ ሞባይል ካገኘ ሰርቆ ሸጦ ለመጠቀም ሲዟዟር የሟች ክፍል ክፍት በመሆኑ መግባቱን አስረድቷል። በጥቁር አንበሳ ሆስፒታል የጤና ኮሌጅ የሁለተኛ ዲግሪ ተማሪ የነበረችው ሃይማኖት በደዳ ግንቦት 17 ቀን 2000 ዓ.ም 2012 ዓ.ም በኮሌጅ አስተዳደር ህንጻ ላይ በሚገኙ ቤተ ሙከራ ክፍል ውስጥ ለምርመራ በገባችበት ሁኔታ መገደሏን የአዲስ አበባ ፖሊስ ኮሚሽን ገልጾ ነበር። ሃይማኖት ተወልዳ ያደገችው መተሃራ ከተማ ሲሆን ወላጆቿ በአሁኑ ወቅት በአዳማ ከተማ ጎሮ ተብሎ በሚጠራ አካባቢ ይኖራሉ። የሃይማኖት አባት አቶ በዳዳ ፈይሳ ልጃቸው በ2009 ዓ.ም ከሚዛን ቴፒ ዩኒቨርሲቲ በክሊኒካል ፋርማሲ በማዕረግ ተመርቃ በዩኒቨርሲቲው መምህርነት ስታገለግል መቆየቷን ለቢቢሲ ተናግረዋል። ከዚያም ሁለተኛ ዲግሪዋን ለመማር ወደ ጥቁር አንበሳ የጤና ሳይንስ ኮሌጅ ተልካ ትምህርቷን በመከታተል ላይ እንደነበረች ተናግረዋል። 2010 ላይ የጀመረችውን የሁለተኛ ዲግሪ ትምህርት የፊታችን ሰኔ ላይ ተመረቀ ነበር። የመመረቂያ ጽሑፏን ለመጨረስ ወደ ትምህርት ቤት እየተመላለሰች ተሰራ ነበር ብለዋል አባቷ አቶ በዳዳ። ልጄ ከአንደኛ ክፍል ጀምሮ ዩኒቨርሲቲ እስክትገባ ድረስ አንደኛ ነበር የምትወጣው ሲሉ የልጃቸውን ጥንካሬ ያስረዳሉ። ሃይማኖት የዛሬ ሳምንት ሰኞ ዕለት ከቤት ወጣ ወደ ቤት ሳትመለስ ማደሯንና ስልኳም እንደማይሰራ የሃይማኖት እህት በስልክ እንደነገረቻቸው አባትየው አቶ በዳዳ ይናገራሉ። ምናልባት ጓደኞቿ ጋር አድራ ይሆን ብለው ሲጠይቁ ጓደኞቿም እነሱ ጋር እንዳላደረች ይነግሯቸዋል። በዚህ መካከል ከባንክ ተደውሎ ለሃይማኖት የጻፉት ቼክ ስለመኖሩ መጠየቃቸውንና የጻፉትም ቼክ መጠን በሌላ ሰው ወጪ መደረጉን እንደተነገራቸው አቶ በዳዳ ያስተውሳሉ። ይህ ጥርጣሬ የፈጠረባቸው አቶ በዳዳ ጉዳዩን ለፖሊስ ሪፖርት ለማድረግ መውጣታቸውን ለቢቢሲ ገልጸዋል። ወደ ፖሊስ ያቀኑ ሳለ ለሃይማኖት እህት ስልክ ይደወላል። ስልክ የደወሉት የሃይማኖት የመመረቂያ ጽሑፍ አማካሪ የሆኑት መምህር ሲሆኑ ከርሳቸው የላብራቶሪ ቁልፍ ወስዳ እንዳልመለሰችላቸው በመናገር ሃይማኖትን ማግኘት እንዳልቻሉ ለእህቷ ይነግሯታል። እሷም ለመምህሩ ሃይማኖት የት እንዳለች ቤተሰቡም እንደማያውቅ ከተናገረች በኋላ ወደ ጥቁር አንበሳ መሄዳቸውን ያስረዳሉ። ጥቁር አንበሳ ደርሰው ፖሊስ ኪመታ ተጠብቆ የላብራቶሪ በር ሲከፈት የልጃቸው አስክሬን መገኘቱን ተናግረዋል። ተከፍቶ ሲገባ ልጄ አንገቷ ታርዶ ደሟ መሬት ላይ ፈሶ አስክሬኗ ተገኘ ይላሉ። ልጄም ሆነች እኔ ምንም አይነት የፖለቲካ ተሳትፎ የለንም በማለት ልጃቸው ላይ ይህ አይነት ወንጀል ለምን እንደተፈጸመባት ምንም የሚጠረጥሩት እንደሌለ ተናግረዋል። የሃይማኖት ወንድም የሆነው ኢንጂነር ታደሰ በዳዳ የህቴ እንደሚያፈሰሰውን ወንጀለኛ መንግስት ይለይልን ሲል መጠየቁ ይታወሳል። ካሁን በኋላ አባቴና እናቴ ሰው የሚሆኑ እንኳን አይመስለኝም። እሷን ማጣታችን ከባድ ሀዘን ውስጥ ከቶናል ይላል ታደሰ። የአዲስ አበባ ፖሊስም ጉዳዩን ትኩረት ሰጥቶ ባደረገው ክትትል በሳምንቱ ነብሰ በላውን ደግነት ወርቁን በቁጥጥር ስር ሊያውለው ችሏል። ሃይማኖት በዳዳ ወይ ፈጣሪ ነፍስሽን በአጸደ ገነት ያውላት። ለወዳጅ ለቤተሰቦችሽ ለናት ለአባቶችሽ መጽናናትን ይስጥ። ፍርድ በጠራራ ፀሐይ ለተገደለችው ሃይማኖት በዳዳ ይሁን። በዚህ አጋጣሚ ሳይሰለች በአፋጣኝ ይህን ነፍሰ በላ ያዞን የአዲስ አበባ ፖሊስ ኮሚሽንንና የደህንነቱን መስሪያ ቤት እጅግ አድርገን እናመሰግናለን። በተያዘ ዜና የአዲስ አበባ ዩኒቨርሲቲ የሐዘን መግለጫ አውጥቷል። እሱን አነብላችኋለሁ። በአዲስ ዩኒቨርሲቲ በጤና ሳይንስ ኮሌጅ የድህረ ምረቃ ተማሪ ነበርችው ተማሪ ሃይማኖት ትምህርቷን በመከታተል ላይ ያለች በድንገት ህይወቷ ማለፉን የሰማነው በከፍተኛ ሐዘን ነው። ዩኒቨርሲቲያችን በተማሪ ሃይማኖት በዳዳ ህልፈተ ህይወት የተሰማውን ልባዊ ሐዘን እየገለጸ ለተማሪ ሃይማኖት በዳዳ ቤተሰብ ወላጆች ቤተሰቦችና ለኮሌጅ ማህበረሰቡ በሙሉ መጽናናትን እንመኛለን። ጣሰው ወልደሃና ፕሬዝዳንት ከደሌላ መረጃዎች ወስዳቸዋለሁ። ትናንትና ግንቦት 20 ቀን 2012 ዓ.ም 333 ዜጎች ከሊባኖስ ወደ ሀገራቸው እንዲመለሱ ተደርጓል። ኢትዮጵያውያኑ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ፣ የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው፣ የሰራተኛ ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ፣ የዲያስፖራ ኤጀንሲ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት እንዲሁም ሌሎች ከፍተኛ የመንግስት አካላት አቀባበል አድርገውላቸዋል። በመካከለኛው ምስራቅ ሀገራት የሚኖሩ ኢትዮጵያውያን ዜጎቻችን ካላቸው የሥራ ባህሪ አንፃር በኮሮና ወረርሽኝ ምክንያት ስራ በማቆማቸው ለተለያዩ ችግሮች በእጅጉ ተጋልጠው እንደሚገኙ ይታወቃል። ዜጎች ክብራቸው ተጠብቆ ወደ ሀገር ቤት እንዲመለሱ ለማድረግ በኢፌድሪ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ጽዮን ተክሉ የሚመራ 11 አባላት ያሉት ኮሚቴ ተቋቁሞ በሀገር አቀፍ ደረጃ ከተቋቋመውና በሰላም ሚኒስቴር ከሚመራው ግብረ ኃይል ጋር በቅንጅት እየሰራ ይገኛል። በቀጣዩ ቅዳሜ 320 ኢትዮጵያውያን ከሊባኖስ ወደ ሀገራቸው የሚገቡ ይሆናል። ባለፈው ግንቦት 13 ቀን 2012 ዓ.ም በተባበሩት አረብ ኤሚሬቶች በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 57 ኢትዮጵያውያን በራሳቸው ፍቃድ እንዲመለሱ መደረጉም ይታወሳል። በቀጣይም ከአቅም በላይ በሆነ ችግር ምክንያት ከተለያዩ ሀገራት እጅግ ተጋላጭ የሆኑትን ዜጎቻችንን በመለየት ለማስመለስ አስፈላጊ ክትትል የሚደረግ ይሆናል ብለዋል። በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ከሱዳን ጋር ተቋርጦ የነበረው ድርድር ዳግም ለመቀጠል ግብጽ መስማማቷን በውጭ ጉዳይ ሚኒስቴር መስሪያ ቤት አማካኝነት በቅርቡ ይፋ መደረጉ ይታወሳል። የሶስትዮሽ ድርድሩ በተጀመረበት ሂደት እንዳይከናወን የተለያዩ ተግዳሮቶችን በመፍጠር በኢትዮጵያ ላይ በተለያዩ መንገዶች ጫና ለማሳደር ስትጥር የከረመችው ግብጽ ከኢትዮጵያና ከሱዳን ጋር ተቋርጦ የነበረው የድርድር ለመቀጠል መስማማቷንም ይህንንም ይፋ ማድረጓ በብዙዎች ዘንድ ግርታን ፈጥሯል። ግብጽ በቀጣይ ጊዜያት በሚደረጉ ድርድሮች ውይይቶች ለመሳተፍ ፈቃደኝነቷን ገለጸችው ከስምምነት ለመድረስ ወይም ወደ ተለመደው ለሌላ ተግዳሮት ጊዜ ለመግዛት የሚል ጥያቄ ብዙዎች እያነሱ ነው። በፖሊሲ ጥናት ኢንስቲትዩት የፖሊሲ ጉዳዮች ተመራማሪ ዶክተር ግርማ ተሾመ እንደሚሉት ግብጽ ኢትዮጵያ የአባይን ወንዝ እንዳትጠቀም ለማድረግ የተለያዩ ጥረቶች ስታደርግ ቆይታለች። በቅርቡ በዓለም ባንክና በአሜሪካ አደራዳሪነት የተካሄደው ድርድርም የዚህ የግብጽ ሴራ አካል ነው። የዓለም ባንክና አሜሪካ በታዛቢነት ገብተው በመጨረሻ ላይ ኢትዮጵያን የሚጎዳ ፊርማ ለማስፈረም መሞከራቸውን ተከትሎ ኢትዮጵያ በመጨረሻ ላይ የዓለም ባንክና የአሜሪካ አደራዳሪነት አልቀበልም ማለቷ ሉዓላዊነትን አስከብራለሁ ብላ ጠንካራ አቋም በመያዟ ግብጽ አስባ የነበረው ነገር አልተሳካም። የኢትዮጵያ መንግስት ከዚህ በኋላ አቅሙን በግልጽ በማሳወቁ ግብጾች የሄዱበት መንገድ እንደማያዋጣቸው ተረድቷል። ግብጾች ወደ ድርድሩ ለመመለስ የፈለጉበት በሁለት ምክንያቶች ሊሆን ይችላል የሚሉት ዶክተር ግርማ በአንድ በኩል እውነተኛ ድርድር በማካሄድ ከስምምነት ለመድረስ በማሰብ ሊሆን ይችላል። ኢትዮጵያ የውሃ ሙሌትን በዚህ ክረምት ጀምራለሁ ማለቷ ከምሯ እንደሆነ መገንዘባቸውና ኢትዮጵያ በጉዳዩ ዙሪያ የያዘችውን ጠንካራ አቋም በመገንዘባቸው የውሃ ሙሌት ድርድር ሳይካሄድ እንዲጀመር ስለማይፈልጉ ወደ ድርድርና ውይይት መድረኩ ተመልሰው ለመደራደርና ከስምምነት ለመድረስ በማሰብ ሊሆን ይችላል ይላሉ። ግብጾች ወደ ድርድሩ እንመለሳለን ያሉት እውነተኛ ድርድር አካሄደው ወደ ስምምነት ለመድረስ ነው የሚለው እጅግ አጠራጣሪ እንደሆነም ይናገራሉ። እንደ ዶክተር ግርማ ማብራሪያ ሁለተኛው ቢሆን ግብጽ ከዚህ ቀደም ሲያደርጉ እንደነበረው ድርድር እስኪያልቅ በሚል ሰበብ በቅርብ ርቀት ሆነው የግድቡን ግንባታና የውሃ ሙሌት ጊዜውን ለማራዘም ሊሆን ይችላል። ግብጾች የግድቡን ግንባታ ለማዘግየት የተለያዩ ዘዴዎችን ሲጠቀሙ ኖረዋል። ድርድሮች በግብጾች ነው ሲደናቀፉ የነበረው። ከዚህ ቀደም የተደረጉ ድርድሮች ለግብጾች ጊዜ መግዣ ሆነዋል፣ ስለ ግድቡ መረጃ እንዲያገኙ አስችሏቸዋል ብሏል። ኢትዮጵያ ለሰላምና ለአብሮነት ካላት ጽኑ ፍላጎት የተነሳ በተደረጉ ድርድሮች ከሚጠበቅባት በላይ መንገድ ሄዳ ለግብጾች ማድረግ ከሚገባት በላይ አድርጋለች የሚሉት ዶክተር ግርማ አሁንም ግብጾች በተመሳሳይ ድርድር በሚል የሆነ ጥቅም እናገኛለን የሚል እምነት እንዳላቸው ይናገራሉ። የጧት መረጃችን ይህን ይመስል ነበረ። በሃይማኖት በዳዳ ሞት የተሰማንን ሐዘን እንገልጻለን። በዛውም ደግሞ ነፍሰ በላው መያዙ በጣም አስደስቶኛል። አስደስቶናል በዛ ተጽናንቻለሁ ለማንኛውም ትላንትና አባቷን ተመልክቼ ነበር በጣም ነው ልቤን የነካኝ አቶ በዳዳ እንግዲህ ፈጣሪ መጽናናትን ይስጡት እንዱም ለወላጅናቷ ለቤተሰቦቿ ለወንድሞቿ ሁሉ መጽናናትን ይስጥ ነው የምንለው ለአዲስ አበባ ፖሊስ እንዲሁም ለደህንነት መስሪያ ቤታችን ላደረገው ፈጣን መልስ ላደረገው ጥረትና ፈጣን መልስ ክብርና ምስጋና ይገባቸዋል መልሽ እስከማገኛችሁ ድረስ ሰላም ሁኑልኝ ጤና ይስጥልኝ